ይህ እጅግ በጣም ማራኪ የሆነ ጠረን ሰው የቤቱ ጠረን ማራኪ እንዲሆን የማይፈልግ የለም ወይ ደግሞ ለማረግ የማይጠር ሰው የለም ነገር ግን ይሄን ለማረግ አንድ ከኪሱ ጋር ይገናኛል ሁለተኛ ከኬሚካል ጋር መገናኘቱ አይቀሬ ጉዳይ ነው በቤት ውስጥ ባለ ኬሚካል ነፃ በሆነ ነገር ቤታችሁ ወንደላጤ ሆኑ ወይም ባለትዳር ሆኑ ቤታችሁ ጠረኑ ምርጥ እንዲሆን ከፈለጋችሁ ይሄን ቪዲዮ እንድትከታተሉኝ ጋብዛችኋለሁ ይህ ምርጥ የሚያደርገው እጅግ በጣም ቀላል የሆነ ወንደላጤ ሆኑ ቤት ውስጥ ያላችሁ ሆኑ ሎሚና ሮዝመሪ እንዴት አርጋችሁ ሰርታችሁት ነው ለሁለት ሳምንት ቤታችሁ ሽታው ያማረ ሽታ እንዲኖረው የሚሆነው ይህን አብረን እንከታተላለን አዳዲስ ሆናችሁ የኢትዮጵያ ዩቲዩብ ቻናል ላይ የመጣችሁ ካላችሁ ሰብስክራይብ አድርጉ ሁሌ ለምትከታተሉኝ የከበረ ምስጋና አለኝ ለጓደኞቻችሁ እንዲደርስ ሼር ማድረጋችሁን አዘንጉ ቪዲዮውን ሐሳብ አስተያየት ካላችሁ ላይክ እና ከታች ኮሜንት ማስቀመጣችሁን አዘንጉ ኮሜንት ለማድረግ እስከ መጨረሻው ቪዲዮን ተከታተሉኝ አብረን ኬሚካል ነፃ እንዲሁም ብራችሁን ሴቭ ማድረግ የሚያስችል የቤታችሁን ጠረን መቀየር የሚችል እንደ ሀገራችን በተለያየ ዓለም ላይ የምትኖሩ ሰዎች አመቱን ሙሉ መስኮት ከፍቶ መኖር የሚያስችልበት ሁኔታ የለም የሀገራችን ጸጋ በዚህ ሊገለጽ ይችላል መስኮቱን ከወር እስከ ወር ከአመት እስከ አመት በፈለጋችሁበት ሰዓትና ጊዜ ብትከፍቱት ቤታችሁ ውስጥ አየር ሊዘዋወር ይችላል በተለያየ ዓለም ብትኖሩ በአረብ ሀገር የምትኖሩ አሸዋና ይሄ እስኖ አዋራ እንዳይገባ መስኮታችሁን ጥርቅም አርጋችሁ መዝጋታችሁ አይቀሬ ጉዳይ ነው በአውሮፓና በአሜሪካ የምትኖሩ ደግሞ ከእስኖ ለመከላከል በወራቱ ጊዜያቶች በተቀያየሩ ቁጥር አመት እስከ አመት መስኮት ከፍቶ መቀመጥ የለም ስለዚህ የታመቀ አየርን በቤታችሁ ውስጥ ያለው ጠረንን ውልቅ አርጎ ለማውጣት ቤታችሁ እጅግ በጣም ምርጥ ጠረን እንዲኖረው ሊያረግ የሚያስችል ነገር ነው ማካፍላችሁ እንደነገርኳችሁ ሎሚያችሁን 2 ሎሚ ወይም 3 ሎሚ እንደዚህ ስላይስ አርጋችሁ ከቆረጣችሁ በኋላ ሮዝመሪ ወይም የጥብስ ቅጠል ሊኖራችሁ ያስፈልጋል በፈለጋችሁት መጠን መሆን ይችላል ከዛ ባሻገር አብራችሁ እንዲሆን ቫኒላ ኤክስትራክት ይሄ ኦፕሽናል ነው ምክንያቱም ወንደላጤ ሆናችሁ ሰዎች ላታገኙት ይችላልላችሁ ይሄን ታዲያ እንዴት አርገን ነው የምንጠቀመው የሚለውን እነግራችኋለሁ ከዚህ በፊት ግን ማዘጋጀት ያለባችሁ ይህችን የምትመስል ብልቃጥ ማዘጋጀት መቻል አለባችሁ ጠርሙስ የሆነ ይሄ የምታስቀምጡበት ነው ሳምንት ወይም 2 ሳምንት ፍሪጅ ውስጥ ያስቀምጣችሁ ያወጣችሁ እንድትጠቀሙበት የሚረዳ ነው ስለዚህ በዚህ ነው የምትጠቀሙት ምንድነው የምናረጋው ሙቅ ውሃ ያስፈልገናል ውሃ አብረን እናፈላዋለን አብረን እንመለከታለን አብረን ካፈላነው በኋላ ነው እንዴት አርገን ጠረኑ ቤታችንን እንዲያውደው አርጋችሁ ሰርታችሁት ቤታችሁ ስታዩት የሚገርም ጠረን በዚህ በመሰራበት ስቱዲዮ ውስጥ የሚሆን የዚህ የስቱዲዮ ጠረን እጅግ በጣም ውብና ያማረ እንዲሆን ያደርጋል በቤቴ ውስጥም ሁን በኤኒዌር ኤር ፍሬሽነር ሳልጠቀም በዚህ ብቻ የቤታችሁ ጠረን ሰዎች ወደ ቤታችሁ ሲገቡ ዋው ምንድነው የሚደረገው ምን አይነት ነገር ተጠቅማችሁ ነው ብለው መጠየቃቸው አይቀሬ ጉዳይ ነው ኪሳችሁን አድናችሁ የቤታችሁን ጠረን ማራኪ ማረግ የምትችሉበትን መንገድ ነው እየነገርኳችሁ ያለሁት እስቲ እናሙቀው ይህ እጅግ በጣም ማራኪ የሆነ ጠረን ባላችሁበት አፍልታችሁት ይህ የሚሸተው ሽታ ከሚገርማችሁ በላይ እጅግ በጣም ማለት ሁለቱ ተነጣጥለው የምታሸቱትና አንድ ላይ ሆነው ፈልተው ስታሸቷቸው እጅግ በጣም ነው የሚገርመው በጣም ልዩ የሆነ ጠረን ያለው ቤታችሁ የሮዝመሪና የሎሚ ሽታው አንድ ላይ ሲቀላቀል ቤቱ የሚሸተው ሽታ የሚገርም ሽታ ይሸታችኋል እዚህ ላይ በቫኒላ ኤክስትራክት ካላችሁ ጣብ ብታረጉበት የባሰ ሽታው በጣም ምርጥ እንዲሆን ያደርጋል ግን ብዙ ወንደላጤዎች ቫኒላ በቤታችሁ ውስጥ ይገኛል ብሎ ማሰብ ትንሽ ከበድ ስለሚል በጣም በሚገርም ሁኔታ ይህ የሎሚና የሮዝመሪ ነው ወይ ደግሞ የጥብስ ቅጠል እጅግ በጣም ለቤታችሁ ጠረን ፍቱን ነው ምንም አይነት ነገርን ከቤታችሁ እንዲወገድ ያረጋል ወንደላጤዎች እንግዲህ የጫማም አለ ብቻ ማንኛውንም ጠረን ፏ አድርጎ እንዲያጠፋላችሁ ለሳምንት የሚያገለግል ነው እንዴት አድርጎ ነው እንደዚህ የፈላ ለሳምንት የሚሆነው ብላችሁ ከጠየቃችሁኝ እንዳልኳችሁ ይችን ቦክስ ወይ ይችን ያዘጋጀሁት ጠርሙሷ እንዲቀመጥበት ነው የፈላው ይቀመጥበታል አሳያቸዋለሁ እቺ ናት እንግዲህ እንደዚህ በብልቃጧ አስቀምጣችሁት በኋላ
በቤታችሁ ውስጥ በደንብ እንድትጠቀሙበት ያግዛችኋል ማፍላት ብቻ ነው የቤታችሁ ጠረን ያማረ እንዲሆን ያግዛችኋል ምንጣፍ ኖሯችሁ የምንጣፋችሁ ጠረን ካለው አንድ በቀላሉ ላካፍላችሁ የምችለው ቤኪንግ ሶዳ ሮዝመሪ ዱቄቱን እንዲሁም ላቫንደር ዱቄት አንድ ላይ አድርጋችሁ በትናችሁት ከ20 ከ30 ደቂቃ በኋላ በቫክዩም ብስቡት የምንጣፋችሁ ጠረን እጅግ በጣም ምርጥ ነው የሚሆነው ጠረን እንግዲህ ምንጣፍ ላይ ውሃ ሲፈስ የተለያየ ነገር ሲኖር ልጅ ካለበት ደግሞ የበለጠ ጠረኑ እየጨመረ ይሄዳል ስለዚህ ቤኪንግ ፓውደር ራሱ ካላችሁ ቤኪንግ ሶዳ ማለት ነው ቤኪንግ ሶዳ ካላችሁ እሱ ራሱ ጠረንን ማጥፋት ይችላል በዙሪያ ያሉ ጠረኖችንም መሳብ ስለሚችል ቤኪንግ ሶዳ ምንጣፋችሁ ላይ በተን አርጋችሁ ከ20 ከ30 ደቂቃ በኋላ በቫክዩም ብስቡት የምንጣፋችሁ ጠረንም ቆንጆ ይሆናል ይህ ከማካፈልኳችሁ ነው ተጠቅመን ያየነው ነገርናችሁ እናንተም ከወደዳችሁ ሼር አድርጉት አስተያየት ሐሳብ ካላችሁ ግን በኮሜንት ሴክሽን ላይ እንድታስቀምጡ ባክብሮ በፍቅር ጋብዛችኋለሁ ስለነበረን ጊዜ እጅግ በጣም አመሰግናለሁ ሰላም ሁኑ